ብዙ ጊዜ መጽሀፍትን ማንበብ ጥሩ እንደሆነ ከቤተሰቦቻችን ወይም ከሚዲያ ሰምተን ሊሆን ይችላል ነገር ግን ጥቂቶች ናቸው መጽሀፍትን ማንበብ ባህል የሚያደርጉት አንድ አሜሪካ ውስጥ የተሰራ ጥናት እንደሚያሳዩ ከሆነ 88 የሚሆኑ ሚሊዮነሮች በቀን በትንሹ ለ30 ደቂቃ ና ከዛ በላይ ለሆኑ ሰዓት ከስራቸው ጋር የተያያዙ መጽሀፍቶች እንደሚያነቡ ገልጿል ጥናቱም የሰዎቹን የስኬታቸውን ዋና ሚስጥር ንባብ እንደሆነ ዘግቦ ነበር ሰውነታችንን ስፖርት መስራት እንደሚያጠነክረው ሁሉ ማንበብም አይምሯችንን ያዳብራል በቀላሉ በስልካችን መዝናኛዎችን በምናገኝበት በዚህ ጊዜ የሰዎች የንባብ ባህል በከፍተኛ ሁኔታ እየቀነሰ መጥቷል ስለዚህም በዚህ ቪዲዮ ላይ መጽሐፍትን በማባችን ስለምናገኘው ስድስት ጥቅሞች እናያለን ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እና የደውሏ ምልክት በመጫን አዲስ ቪዲዮ ስንለቅ እንዲደርሳችሁ ማድረግ ትችላላችሁ ላይክ እና ሼር በማድረግም ለሌሎች እንዲደርስ ማድረጋችሁን አትርሱ የመጀመሪያው መጽሐፍን ስናነብ የምናገኘው ጥቅም የማስታወስ ችሎታችን መሻሻል የምታንቡ መጽሐፍ ፊክሽን ሆነ ነን ፊክሽን ሁለቱም የአይምሮ የማስታወስ ችሎታ ይጨምራሉ ለምሳሌ በመጽሐፍ ውስጥ ስላሉ ባህርያት ወይም አስተማሪ ስለሆኑ ነገሮች በምታንቡበት ጊዜ አእምሯቸው አንዳንድ ያነቧቸውን ነገሮች ለማስታወስና ወደ ስለ የገጸው ባህርያት ስለሚቀይረው ፕሪፍሮንታል ኮርቴክስ ተብሎ የሚጠራውን ክፍል ያነቃቀዋል ይህም ክፍል የአይምሯችን የትውስታ ወይም የሚሞሪ የሚቆጣጠር ስለሆነ በአንበባችሁ ቁጥር እየዳበረ ይዳል በሌላ በኩል ደግሞ አንድ 2013 ላይ የወጣ የሀርቫር ጥናት እንደሚያሳዩ ከሆነ ከልጅነታቸው ጀምሮ ንባብን ልማድ ያደረጉ ሰዎች ከማያነቡት የተሻለ የማስታወስ ችሎታ ጨምሮ ተገኝቷል የማያነቡት ሰዎች 33 የማስታወስ ችሎታቸው ከማያነቡት ቀንሶ ተገኝቷል በዚህ ምክንያት ከእርጅና ጋር ተያይዞ የሚመጡ እንደ ያሉ በሽታ በንባብና ሌሎች አይምሯችን በሚያነቃቁ ነገሮች በከፍተኛ ሁኔታ መቀነስ ይቻላል ሁለተኛ ጭንቀትን ይቀንሳል መጽሐፍትን ማንበብ ለተቀን ከሚያጋጥሙን የህይወት ጭንቀት ለማምለጥ አንዱ መንገድ ነው ገልጠን ባነበብን ቁጥር የጭንቀት ወይም ስትረስ መጠናችን እንዲወርድእና ና መጽሐፉ ላይ ላለው ነገር ትኩረታችን በማድረግ አእምሯችን ዘና እንዲል ያደርጋል ከዚህ በተጨማሪ የሰውነታችንን ጡንቻ ዘና እንዲልና ና የልብ ምታችን እንዲረጋጋ የማድረግ ባህሪ አለው በ2936 ዩኒቨርሲቲ ባካሄደው ጥናት መሰረት መጽሐፍ ማንበብ ጭንቀትን በ68 ርት እንደሚቀንስ ጥናቱ ያሳያል ይህም ሌሎች ራሳችን ዘና ከምናደርግባቸው ነገሮች ማለትም ሙዚቃን ከመስማት ወይም ሻይና ቡና ስንጠጣ ከምናገኘው እርካታ በተሻለ ራሳችን የማነቃቃትና ዘና የማድረግ ባህሪ አለው ይህ የሆነበት ምክንያት ከመጽሐፍ የምናገኛቸው አዳዲስ እውቀቶች ክስተቶች የአይምሯችንን ትኩረት ስለሚስቡ በቀም በቀን ቢያንስ ለ30 ደቂቃ ጸጥ ያለ ቦታ በመምረጥ መጽሐፍትን ብናነብ አይምሯችንን ማረጋጋት ና በውላችን ከሚያጋጠመን የስራ ጫና ራሳችንን ነጻ ማድረግ እንችላለን ሶስተኛ እውቀትን ያዳብራል በምድር ላይ ሰዎች ብቻ ናቸው አንድን መረጃ ከአንድ ትውልድ ወደ ሌላ ትውልድ የሚያስተላልፉት የሰው ልጅ እውቀትን በጽሁፍ መመዝገብ በመቻሉም እውቀትን ወደ ሌላው በፍጥነት ማድረስና ቶሎ እድገትን ማምጣት እንዲችል አስችሎታል እያንዳንዱ የምታነቡት ነገር በአዲስ እውቀት ይሞላቸዋል ብዙ እውቀት ባገኛችሁ ልክም የበለጠ ላይ ነገሮች ዝግጁ ትሆናላችሁ ዝግጁ በሆናችሁም ልክ ችግር የመፍታት አቅማችሁ ያርጋል። ለምሳሌ ሀውቱ ንንስ ንንስ ፒፕል የሚለውን የዴል ካርንጌ መጽሐፍ አነበባችሁም በል መጽሐፉን በማንበባችሁ ከሰዎች ጋር በምን አይነት መንገድ መግባባት እንደምችሉ ና በሰው ላይም በጎ ተጽዕኖ ማድረግ የምትችሉበትን መንገድ ልትማሩ ትችላላችሁ ስለ ሰዎችን ባህሪ በመረዳት ሰዎችን የምትቀርቡበትን መንገድ በመመልክ መሆን እንዳለበት ከዚህ መጽሐፍ ብዙ ነገር ልታውቁ ትችላላችሁ ይህም ለተ ቀን ከምናገኛቸው ሰዎች ጋር ያለንን የመግባባት ችሎታ ያሳድግልናል አራተኛ ነገሮችን እንድናመዛዘን ይረዳናል መጽሐፍትን ማንበብ ከሚሰጠን ጥቅም ሌላው ነገሮችን ከመወሰናችን በፊት በአግባቡ እንድናመዛዝንና ትክክለኛ ውሳኔ እንድንወሰን ይረዳናል ለነገሮች ጭፍን ውሳኔ ላይ ከመድረስ ይልቅ ጉዳዩን በአግባቡ እንድናጤንና የበለጠ ምክንያታዊ በሆነ መንገድ መፍትሄ እንድንሰጥ ይረዳናል ከመጽሐፍት የምናገኘው እውቀት ነገሮችን ከተለያየ አቅጣጫ እንድናይ ስለሚረዳ ለነገሮች አግባብ የሆነ ውሳኔ ላይ እንድንደርስ ያግዘናል ከዚህ በዘለለ በስሜት እንዳንነዳ ነገሮችን በዝግታ ማመዛዘን እንድንችል ያግዘናል ብዙ ስሜታቸው የሚነዷቸው ሰዎች ባሉበት በዚህ ምድር ላይ መጽሐፍ አንባቢ መሆናችን ከሌላው በተሻለ ነገሮች እንድናይ ስለሚያስችልን ህይወታችን ወደ መንገድ ያመራል አምስተኛ የአጻጻፍ ችሎታን ያሳድጋል ማንበብ ከሚያጎለብታቸው ሌላኛው ነገር ውስጥ የአጻጻፍ ችሎታን ነው አለም ላይ ቤስሴለር የሆኑ መጽሐፍ ስኬታ ያደረጋቸው መጽሐፉን የጻፉት ሰዎች ከፍተኛ የሆነ የማንበብ ፍቅር ስላላቸው ነው ለዛም ካነበቡት መጽሐፍ ያገኙትን እውቀት ጨምቀው ለሰዎች የሚጠቅም ነገር መስጠት ችለዋል በምናነብ ጊዜ የተለያዩ የአጻጻፍ ዘዴዎችን እንድናውቅ ይረዳናል ለምሳሌ የታሪክ መጽሐፍን በምናነብበት ጊዜ ታሪኩ የተጻፍበትን ዘይ በደንብ እንድንረዳእና ና ወደፊት መጽሐፍ ማሳጠን ብንፈልግ ከአንበብናቸው ነገሮች ያገኘነልም ፕሮፌሽናል የሆነ ነገር መጽሐፍ እንድንችል ይረዳናል መጽሐፍ ባነበባቸው ቁጥር የቃላት እውቀታችሁ ስለሚያርቅ ጥራት ያለውና አንባቢውን የሚስብ መጽሐፍ እንድጽፉ ይረዳቸዋል ከዚህ የተነሳ መጽሐፍን በመጽሐፍ ተጨማሪ ገቢ እንድናገኝና ሌሎች እውቀት እንዲያገኙ እናረጋለን ስድስተኛ የቃላት እውቀትንና የንግግር ችሎታን ያሳድጋል እያንዳንዱ የምናነባቸው መጽሐፍት ውስጥ ከዚህ በፊት የሰምተናቸው የማናቃቸውን ቃላት እንድናውቅ ያግዘናል በጊዜ ሂደትም ብዙ መጽሐፍትን ስናነብ ብዙ ቃላትን ማወቅ እንችላለን ማለት ነው እነዚህን ቃላት ማወቃችን ከሰዎች ጋር በምናወራበት ጊዜ የሚስብ ወይም ለዛ ባለው መንገድ ሀሳባችን መግለጽ እንችላለን በሌላ በኩል ደግሞ በምናንብበት ጊዜ ከሰዎች ጋር ያለንን የመግባባ ችሎታ ያሳድግልናል ከምናንበው መጽሐፍ በምናገኘ እውቀት አማካኝነት ከሰዎች ለሚነሱ ጥያቄዎች በቂ የሆነ ማብራሪያ እንድንሰጥ ያግዘናል ብዙ ባነበብን ቁጥር ብዙ ለሰዎች ልናካፍሎ የምንችለው እውቀት ስላለ በሰዎች ዘንድ ተጽዕኖ እንድንፈጥርና ተደማጭ እንድንሆን ያደርገናል የዛሬው ፕሮግራም ይህን ይመስላል ከመሰናበት ግን አንድ መጽሐፍ በዚህ ሳምንት እንድታነቡ ጋብዛቸዋል የመጽሐፉ ርዕስ ሃው ቱ ንፍሬንስ ንድ ፒፕል ይሰኛል የተጻፈውም ሌል በሚባል ሰው ሲሆን ከመጽሐፉ ብዙ ነገር ልትማሩ ስለምችሉ ይህም መጽሐፍ ማበባቸውን አትርሱ በሚቀጥለው ፕሮግራም እስክንገናኝ ድረስ መልካም ጊዜ